ሰላም እንዴት ናችሁ? ውድ ዩቲዩብ ቤተሰቦች ዛሬ ይዤ የቀረብኩላችሁ በአርሲ ስሪ ዲፒ ቢምስ ቻፕተር 1 ላይ ዲፒ ቢምስ እንደ ኮርቨልስ ላይ ነው። ይህን ቪዲዮ እንድታዩት በአክብሮት ጋብዛለሁ። ዲፒ ቢም ማለት ዲፒ ቢም ባህሪው ከኖርማል ከሻሎ ቢም በጣም ይለያል ማለት። ስለዚህ ስለሚለይ ምን ያስፈልገዋል? ስፔሻል ኮንሲደሬሽን ማለት ዲዛይን ስናደርግ አናላይዝ ስናደርግ እና ዲቴይሊንግ ስንሰራ ከኖርማል ከምናውቀው ቢም የተለየ ስለሆነ በጣም ጥንቃቄ ማድረግ አለብን ማለት ነው። ዲ ማለት ኖርማል ቢም ላይ ፕሌን ሴክሽን ሪሜን ፕሌን አፍተር ቤንዲንግ የሚለው ፕሪንስፕል እዚህ ላይ አይሰራም ማለት ነው። ፌል ያደርጋል፣ ምክንያቱም እዚህ ሼር ዲፎርሜሽን ኮንሲደር ስለሚደረግ ሌላ ነው ማለት ነው። ዲፕ ቢም ደግሞ የምንጠቀመው መቼ ነው ማለት ትራንስፈር ገርደር ላይ ማለት ብሪጆች ላይ ኮንቴነሮችን ለማስቀመጥ ሰርኩላር የሆኑ ኮንቴነሮችን ለማስቀመጥ ምናምን ዲፒ ቢምን እንጠቀማለን ማለት ነው። እና ሌላኛው ማለት ከኢቢሲስ 2995 ስናይ የሆነ ቢም አይተን አሁን ዲፒ ቢም ነው አይደለም ለማለት ክራይቴሪያዎች አሉ። እነዛ ከነዛ ክራይቴሪያዎች ውስጥ የመጀመሪያው ስፓን ቱ ደብዝ ሬሾ ኦር ደብዝ ቱ ስፓን ሬሾ፣ ስፓን ቱ ደብዝ ሬሾ ማለት ነው። ስፓን ቱ ደብዝ ሬሾ ምን መሆን አለበት? ለሲምፕል ቢም ከሆነ ሁለት መሆን አለበት። ሁለት ወይ ከዛ ሁለት እና ከዛ በታች ሁለት እና ከዛ በታች መሆን አለበት። ወይስ ለኮንቲኒስ ስፓን ኮንቲኒስ ስፓን ከሆነ ማለት ኮንቲኒስ ቢም ከሆነ ማለት ነው 2.5 ማለት ነው። ማለት አሁን እቺ ኤል እና ኤች ምንድን ናቸው? ኤል ማለት ኢፌክቲቭ ስፓን ነው። ኤል ደግሞ ኦቨርኦል ደብዝ ኦፍ ዘ ቢም ማለት ነው። ደግሞ ኢፌክቲቭ ስፓን እንዴት እናገኛለን ካለን ማለት ከነዚህ ከሁለቱም ያንሰው ማለት ነው። ለመጀመሪያው ሴንተር ቱ ሴንተር ዲስታንስ ቢትዊን ሳፖርት፣ ከአንዱ ሳፖርት ወደ አንዱ ሳፖርት ሴንተር ቱ ሴንተር ዲስታንስ፣ ወይስ 1.5 ታይምስ ክሊር ስፓን ቢትዊን ሳፖርትስ፣ የሳፖርቶቹን ሳይነካ ክሊር ስፓን ምንለው ማለት ነው። እሱን በ1.5 አባስተን የምናገኘውና ሴንተር ቱ ሴንተር ዲስታንስ ቢትዊን ሳፖርት ከነዛ ኮምፔር ስናደርግ የሚያንሰውን ኢፌክቲቭ ስፓን ለንግዝ ብለን እንወስዳለን ማለት ነው። ሌላኛው ደግሞ ቤቨር ኦፍ ዲፒ ቢም። ቤቨር ኦፍ ዲፒ ቢም ላይ ብዙ መጀመሪያ የምናውቃቸው እነዚህ ኤላስቲክ አናሊሲስ ኦፍ ዲፒ ቢም ሲንዲኬት ዛት ዩዥዋል ሃይፖቴሲስ ፕላን ሴክሽን ሪሜን ቢፎር ቤንዲንግ ሪሜንስ ፕላን አፍተር ቤንዲንግ የሚለው ቫልድ አይደለም ማለት ነው። እዚህ ጋር መጀመሪያ ኖርማል ቢሞች ላይ ያሁን ኖርማል ቢም ነው፣ እዚህ ላይ ፕላን ሴክሽን ሪሜን ፕላን አፍተር ቤንዲንግ ነው። እዚህ ላይ ግን አይደለም። ለምን? ደብዞ ይሄ በጣም ትልቅ ስለሆነ እስከ 4 ሜትር ምናምን ሊሆን ይችላል አሁን። ስለዚህ ያ አሰምፕሽን አይሰራም ማለት ነው እዚህ ላይ። እና ዲፍረንስ ልዩነት አለ አሁን ኦርዲነሪ ቢም እና ሻሎ ዲፒ ቢም። ኦርዲነሪ ቢም የምንለው ሻሎ ቢም ኖርማል የምናውቀው ቢም ማለት ነው። እሱን ዲዛይን ስናደርግ ዋን ዳይሜንሽናል አክሽን ነው የምንጠቀመው። እዚህ ላይ ደግሞ ቱ ዳይሜንሽናል አክሽን ነው ዲፒ ቢም ላይ። እና ደግሞ ፕሌን ሴክሽን ሪሜን ፕሌን ነው እዛ ላይ፣ ምክንያቱም ምንም ሼር ዲፎርሜሽን ኮንሲደር ስለማናደርግ። እዚህ ላይ ግን አይሰራም፣ ፕሌን ሴክሽን ዳዝ ኖት ሪሜን ፕሌን ማለት ነው። እና ኦርዲነሪ ቢም ላይ ደግሞ ሌላው ስትሬን ዲፎርሜሽን ኢዝ ዲስትሪቢሽን ኢዝ ሊነር አፍተር ቤንዲንግ ይላል። እና ስትሬስ ዲስትሪቢሽን ሊነር ኢን ኢላስቲክ ስቴጅ። እዚህ ላይ ግን አይደለም፣ ሼር ዲፎርሜሽን ካን ቢ ኔግሌክትድ። ይሄ ኦርዲነሪ ቢም ዋን ዳይሜንሽናል ቢም ስለሆነ ሼር ዲፎርሜሽን ኔግሌክት ብናደርግም ምንም ያን ያህል ልዩነት አይፈጥርም ዲዛይናችን ላይ ማለት ነው። ግን ሼር ዲፎርሜሽን ዲፒ ቢም ላይ ኔግሌክት ብናደርግ ብዙ ቫሪሽን ማለት ቱ ዳይሜንሽናል ስለሆነ እሱን አነማድረግ አንችልም። ስለዚህ ሼር ዲፎርሜሽን እናደርጋለን፣ ኮንሲደር እናደርጋለን ማለት ነው። ከዛ ኦርዲነሪ ቢም ላይ ደግሞ እንደገና ስትረስ ብሎክ ስንሰራ የምታስታውሱት ከሆነ እሱን ነገር ፓራቦሊክ ነው። እሱ ስትረስ ብሎክ ኮንክሪት ስትረስ ብሎክ ኮምፕሬሲቭ ስትረስ ብሎክ ፓራቦሊክ ነው የኦርዲነሪ ቢም፣ እና የዲፒ ቢም ደግሞ ኖት ፓራቦሊክ ነው ማለት ነው። ከዛ ዲፒ ቢም ላይ ደግሞ ሌላ ተጨማሪው ቴንሳይል ስትሬሱ አለ ቦተም ፋይበር ላይ፣ ዲስትሪቢሽኑ ኮንስታንት ኦቨር ዘ ስፓን ነው። እዛ ላይ ግን አይደለም፣ እንደዛ አይደለም። ከዛ ማክሲማም ቴንሳይል ስትረስ አት ዘ ቦተም ፋይበር ኢዝ ፋር ኤክሲዲንግ ዘ ማግኒቱድ ኦፍ ኮምፕሬሲቭ ስትረስ። ይሄ በሁለቱ መካከል ያለው ልዩነት ማለት ነው፣ በዲፒ ቢም እና በኦርዲነሪ ቢም። እና ሌላው ደግሞ አሁን ያወራሁት ይሄ ማለት ነው። እዚህ ላይ ፓራቦሊክ አይደለም፣ ስትሬስ ዲስትሪቢሽን ፎር ዲፒ ቢም አት ሚድ ስፓን ሲሆን እንደዚህ፣ ሚድ ስፓን ላይ እንደዚህ ምናምን ይሆናል። ይሄ ደግሞ ቴንሳይል ስትረሱ ተመሳሳይ ማለት ነው፣ ይሄ ኳርተር ስፓን ላይ ምናምን ስናየው። እና አሁን ኦርዲነሪ ቢም ዲዛይን የምናደርግበት መንገድ አለ። ያንን መንገድ እዚህ መጠቀም አንችልም፣ ምክንያቱም ቅድሞቹ አሰምፕሽኖች አሉ። እነዛ ስላሉም በእነሱ ሜተድ ዲዛይን ማድረግ አንችልም። ስለዚህ አሁን ዲዛይን ማድረግ የምንችለው ሌላ ሜተዶች ያስፈልጉናል።
ሁለት ሜቶዶች አሉ። እነዚህ ከነዚህ ውስጥ የመጀመሪያው ኢምፔሪካል ሜቶድ ነው። ኢምፔሪካል ሜቶድ እንዴት እንጠቀማለን፣ መቼ እንጠቀማለን ምናምን እናያለን። ግን ሁለተኛው ሜቶድ ደግሞ ስትሬት እንደ ታይም ሞዴል ሜቶድ። ዋናው በቃ ደስ የሚለው ሜቶድ ስትሬት እንደ ታይም ሞዴል በጣም ማለት እንትኑ አንዴ ከገባን ያን ኃይልም የማያስቸግረን ሜቶድ። ኢምፔሪካልም እንደዛው ነው። ግን ስትሬት እንደ ታይም ሞዴል አንዴ በትረስ ምና አርገን ስለምንሰራ አሪፍ ናት። ስለዚህ አሁን ኢምፔሪካል ሜቶድን እንዴት እንደምሰራ እሱ አንዲያ ኢምፔሪካል ሜቶድ ላይ የምንጠቀመው ድሮ የምናውቃት ሜቶድ አለች። እቺ ሞመንት ማለት ኤፍ ዋይ ዲ ታይምስ ዘድ ምናምን ወይስ ቲ ቴንሽን ታይምስ ዘድ ምናምን የምናደርጋት እሱን ፎርሙላ ተጠቅመን አንድ ነው የምንሰራው። ግን እዚህ ዲፒቢም በኢምፔሪካል ስንሰራ ቴንሽን ዞን ቢካም ሪሌቲቭሊ ማች ስሞለር ን ዲፒቢም ቢምስ ኤንድ ሜን ፍሌክዘራል ሪንፎርስመንት ሹድ ቢ ፕሌስድ ኢን ዘ ሎወር ዞን። ስለዚህ ቴንሳይል ቴንሽን ዞኑ ላይ ስሞለር ስለሆነ ሜን ፍሌክዘራል ሪንፎርስመንት ሹድ ቢ ፕሌስድ ኢን ሎወር ዞን ከታች ማለት ነው። ከዛ ደግሞ አሁን ኤሪያ ኦፍ ስቲል ለማግኘት ዘድ ያስፈልገናል። ያንን ዘድ በዚህ በኢምፔሪካል ፎርሙላ ነው የምናገኘው። አንድ ሲምፕል ስፓን ከሆነ ማለት ነው፣ ሲምፕል ስፓን ከሆነ በዚህ በኢምፔሪካል ፎርሙላ እናገኛለን። ማለት ስፓን ቱ ደብዝ ሬሾ ከአንድና ለሁለት መካከል ከሆነ ይህን ፎርሙላ 0.2 ታይምስ ኤል ፕላስ 2ኤች እናደርጋለን። ካልሆነ ኤል ኦቨር ኤች ሌዘን ዋን ከሆነ ከአንድ ሚያንስ ከሆነ 0.6ኤች እንጠቀማለን ማለት ነው። ይሄ ለሲምፕል ስፓን ቢም እና ደግሞ ለኮንቲኒስ ስፓን ቢም ማለት ለፖዚቲቭ እና ለኔጌቲቭ ሞመንቱ ማለት ነው። ይሄ እቺ የቅድሟ ላይ እቺ ቱ ናታ፣ እዚህ ላይ 1.5 ትሆናለች እና ደግሞ ዋን ሪዘን እንደ ሲሆን 0.5 ትሆናለች። ከዛ ይሄ ማለት ነው። እና ደግሞ ምድሮ የምናውቃት ነገር አለች። ሞመንት ማለት ቴንሽን ታይምስ ዘድ ሊበር አርም፣ ያ ማለት ደግሞ ቴንሳይል ፎርስ ማለት ኤሪያ ኦፍ ስቲል ታይምስ ኤፍ ዋይ ዲ ዘይል ስትሪንግ ስቲል ታይምስ ዲ ዘድ ዘለበር አርም። ሶ ይሄ አለን ማለት ይሄ አለን ይሄ አለን። ስለዚህ ይሄ ሞመንቱም ስለሚኖረን ኤሪያ ኦፍ ስቲል በቀላሉ በዚህ እናገኛለን ማለት ነው። እዚህ በኢምፔሪካል ሜቶድ ላይ እና ዲቴይሊንግ ሪንፎርስ ማለት ዲቴይሊንግ አለ፣ እንዴት ዲቴይሊንግ ብረቶች አሬንጅ እንደምናደርግ አሁን እዚህ ላይ ስላለ እሱን እናያቸው። ማለት ፖዚቲቭ ባርስ ሹድ ኤክስቴንድ ስሩ ስፓን ዊዛውት ካርቴልመንት ቢዮንድ ዘ ሳፖርት ኤንድ ፕሪፔር ቤንት አፖር አት ዘ ኢንድስ ኦፍ ዘ ቱ ኦብቴን አዲኩዌት ኢምቤድመንት ኤንድ አንከሬጅ። ማለት አሁን እዚህ ላይ ፖዚቲቭ ባሮችን አንቆርጣቸውም፣ ካርቴል አናደርጋቸውም፣ ኤክስቴንድ ነው የምናደርገው እስከ መጨረሻው። ከዛ ኤክስቴንድ አድርገን እስከ ስፓኑ ሙሉ ስፓን ማለት ነው ኤክስተንድ ካደረግን በኋላ ቤንድ አፓር እናደርጋለን፣ ወደ ላይ ወደ ላይ የጥፍጥፍ እናደርጋለን። ለምን አዲኩ ማለት በቂ የሆነ አንከርና እንዲያደርገው ማለት ነው። ከዛ ደግሞ እሱን የምናስቀምጥበት ለእንግዝና ማለት ሄይቱ አለች፣ እሷን ለማግኘት ዋይ ኳልሱ 0.25 ኤች ማይነስ 0.05 ኤል በዚች ፎርሙላ ተጠቅመን እስከ የት እንደሚጠቀም እንደምናስቀምጠው በእሱ ነው ቼክ የምናደርገው ማለት ነው። ፎር ፖዚቲቭ ቤንዲንግ ሞመንት ማለት ነው። ከዛ ደግሞ ለኔጌቲቮቹ እንደዚህ ነው። አሁን የቅድመ ሰራው የከሰር ነው ቶታል ሪንፎርስመንት ነው። ከዛ እዚህ ላይ ኔጌቲቭ ባሮችን ከላይ ያሉትን እንዴት እናገኛለን ማለት በ0.2 ኤች ላይ የምናስቀ ከላይ ጀምረን ከኤክስትሪም ፌስ ኦፍ ክሮስ ሴክሽን ከላይ ወደታች ስንለካት እቺ ማለት ነው 0.2 ኤች ላይ ያለችውን ለማግኘት በዚህ ነው ኤስ 1 0.5 በዚህ ሬሾ ታይምስ ኤስ አድርገን የምናገኘው ማለት ነው። ከዛ ደግሞ ከሱ ወደታች 0.6H ከ0.2H እንደገና ወደታች 0.6H ለክተን የምናገኛትን ለሱ የእሷን ኤሪያ ለማግኘት ኤኤስ ቶታል አለ መጀመሪያ ያገኘ ነው። ከዛ ከሱ ደግሞ ኤኤስ ዋን ይህንን ስንቀናንስ የምናገኛትን በኤሪያ ኦፍ ስቲል በ0.6 ሄድ ታይምስ ኤች ውስጥ ነው የምናስቀምጣት ማለት ነው። ከዛ እንደገና ጂኦሜትሪካል ሬሾ ኦፍ ሪንፎርስመንት ሮ አት ኤኒ ሴክሽን ኦፍ ደ ቢም ዌር ፖዚቲቭ ሪንፎርስመንት ኢዝ ሪኳየርድ ባይ አናሊስት ሻል ኖት ቢ ሌዘን። ማለት እነዚህ ሮ ሚኒማ ማለት ነው። የግድ አሁን የሆነ ነገር ዲዛይን ስናደርግ ማክሲማም እና ሚኒማም ቼክ ማድረግ አለብን። የግድ ሚኒማም ቼክ የምናደርገው ከእንትኑ ፌል እንዳያደርግ ማለት ነው። ማክሲማም ማለት ሚኒማሙን ቼክ የምናደርገው፣ ማክሲማሙን ደግሞ ቼክ የምናደርገው ከዛ ከበለጠ አን ኢኮኖሚካል ነው የምንሆነው ለዛ ማለት ነው። ሮ ሚን የምናገኘው ሮ ሚን ስቲል ሬሾ ማለት ነው 0.6 ኦቨር ኤፍ ዋይ ኤፍ ዋይን በሜጋ ፓስካል ነው የምናስገባው። ከዛ ኤስ ሚኒማምን ደግሞ ማለት ሮ ስለሆነች ሮሚን ስለሆነች እች ሮሚን ማለት ስለዚህ በዚህ ቢ ታይምስ ዲ አድርገን እናገኛለን። ከዛ ማለት ሳፕሊመንት አሁን ለቴምፕሬቸር ለሌሎ ነገሮች ዲዛይን ስናደርግ ሮሚን ደግሞ እንደዚህ ነው 0.3 ኤፍ ዋይ ኬ ታይምስ ቢ ዲ ማለት ነው። እና ይሄ ደግሞ ስፔሲንግ በባሮች መካከል ያለውን ሴንተር ቱ ሴንተር ስፔሲንጎችን ለማግኘት ማክሲማም ስፔሲንግ ማለት ነው። ከዚህ ከሁለቱ ሚያንሰውን እንወስዳለን።
2 times b depth of the beam on ከ300 ሚሜ እንደዚህ በሚሜትር ስለሆነ እንደዛ ማለት ነው። ከዛ ይሄ አሁን ቀደም ያልኩት እቺ ፖዚቲቭ ሪንፎርስመንቷ የምትቀመጠው እዚህ ጋር ማለት ነው። በ0 በዚ እቺ y ና ግንተን በዛ ነው እናስቀምጠው። እንደገና እቺ ደግሞ በ0.2 h ከs1 ምን እላት ማለት ነው። እሷን በዚ እዚህ ጋር ነው እናስቀምጠው። ከዛ የቀረችውን s2 ደግሞ በዚ ላይ ማለት ነው እናስቀምጠው። ይሄ ማለት s1 ሲደመር s2 ሙሉ ምንድነው የሚባለው? ኔጌቲቭ ሪንፎርስመንት። ይሄ ደግሞ ፖዚቲቭ ሪንፎርስመንት ማለት ነው። ለሼር ዲዛይን ስናደርግ አሁን መጀመሪያ ለፍሬክቸር ነው ዲዛይን ያደረግነው። ከዛ አሁን ለሼር ዲዛይን ለማድረግ ቼክ ማድረግ ያለብን ነገሮች አሉ። መጀመሪያ አሁን ያለው ሎድ ፕሪንሲፓል ነው ወይ አይደለም? ፕሪንሲፓል ማለት የሆነ ሎድ ኮንሰንትሬትድ ሎድ ነው። የሆነ ፕሪንሲፓል ሎድ የሚባለው ኮንሰንትሬትድ ሎድ ሆኖ ያ ሎድ ከ50% በላይ ሼር ሰፖርቱ ላይ ከእንትን የሚያመጣ ከሆነ ፕሪንሲፓል ሎድ ነው የሚባለው። አንድ ሎድ ፕሪንሲፓል ሎድ ከተባለ ሼር ደግሞ ዲዛይን ስናደርግ ምን ተቀማት ኤቪ ዲስታንስ አለች። ሼር ዲስታንስ ምን ይላል? ሼር ኤቪ ነው የምንጠቀመው። ያቺ ኤቪ ማለት ሴንተር ቱ ሴንተር ኦፍ ፕሪንሲፓል ሎድ ቱ ሴንተር ኦፍ ሰፖርት እና 1.15 ታይምስ ፌስ ኦፍ ሰፖርት ቱ ፌስ ኦፍ ፕሪንሲፓል ሎድ አድርገን እናገኛለን ማለት ነው። እና ሁለት ኬዞች አሉ እዚህ ላይ አሁን። ስለዚህ ሼር ሪስፖንስ ሰፖርቲንግ ኤ ፕሪንሲፓል ሎድ ሎኬትድ አት ዲስታንስ ኦፍ ኤቪ ይሄ ፕሪንሲፓል ሎድ ከሆነ ከዛ ደግሞ ሼር ሪስፖንስ ኖት ሰፖርቲንግ ፕሪንሲፓል ሎድ ኦር ፖርሽን ኦፍ ቢምስ ሰፖርቲንግ ዩኒፎርም ሎድስ ኢን ዊች ዘ ዲስታንስ ማለት ፕሪንሲፓል ሎድ ከሌለ ኤልኤስ ነው የምንጠቀመው። እሷ እንዴት እንጠቀማለን ማለት ኤግዛምፕሎች ላይ በደንብ ግልጽ ይሆንልናል። አሁን ዝም ብዬ ቲዮሪውን እናውራና እንትን እናድርግ ብዬ ነው። ከዛ ሼር ዲዛይን ስናደርግ መጀመሪያ ቼክ ማድረግ ያለብን ይሄ ዲያጎናል ሼር ሪስታንስ ምን ይለዋል እሱ ቪአርዲ ማለት ነው። ቪአርዲን ቼክ እናደርጋለን። ቪአርዲ ሁሌ የግድ ማለት ነው ከቪኤስዲ ከዲዛይን ሼሩ መብለጥ አለበት። ከዲዛይን ሼሩ ካልበለጠ ምናደርጋቸው ብዙ ሜጀሮች አሉ ማለት ወይ ክሮስ ሴክሽኑን እንቀይራለን ዲዛይኑ እናቆማለን ማለት ነው። እንደዛም ማለት ዲዛይኑ መንቀጥል ከሆነ ፌል ያደርጋል ክሮስ ሴክሽኑ ኬር ማድረግ አይችልም ማለት ነው። ግን ሁሌ ቪአርዲ ከቪኤስዲ መብለጥ አለበት። ቪአርዲ ደግሞ ካልኩሌት ምናደርግባቸው መንገዶች አሉ። የመጀመሪያ ማለት ቪአርዲ ኢኳልስ ቱ 0.25 ኤፍሲዲ ዲዛይን ካራክተሪስቲክስ ድንግ ኦፍ ኮንክሪት ታይምስ ቢም ዊድስ ቢደብሊው ታይምስ ዲ። በዚህ አድርገን ቪአርዲ እናገኛለን። ቪአርዲ ካገኘን በኋላ ከቪኤስዲ ጋር ቼክ አድርገን መብለጡን ቼክ አድርገን ከበለጠ ኦኬ ብለን እንቀጥላለን። ከዛ የሚያንስ ከሆነ ክሮስ ሴክሽኑን እንቀይራለን ማለት ነው። ኮንክሪት ስትሪንግ ዞን ቢም ዊድ ዞን ዲያግ ዞን ላይ ከጨምረን አስተካክለን እንመጣለን። ከዛ ደግሞ ሼር ሬጅስተር በኮንክሪት ኮንክሪቱ የሆነ ሼር ፐር የሆነ ፐርሰንት ኦፍ ሼር ይከላከላል። ያንን ሼር ለማግኘት ቤታ ታይምስ 0.25 ኤፍስቲዲ ኬ1 ኬ2 ቢደም እነዚህ አሁን ኮንስታንቶች ናቸው። እነዚህ ነው ከላከ ማለት አሁን ቤታ ምን ነው 2d over av av distance shear distance ዋናት greater than equals to 1 አሁን principal load ከሆነ av ትሆናለች እዚች ጋር ግን non principal load ከሆነ ls ትሆናለች ማለት ነው እዚች ጋር ከዛ k1 ደግሞ እንዴት ነው k1 ማለት 1 plus 50 times rho less than equals to 2 ማለት rho እቺ ደግሞ still ratio ማለት ነው still ratio እንዴት area of still over b times d ማለት ነው እና አርገን እናገኛለን ከዛ k2 አለ ዲ ደግሞ በሜትር ነው እዚህ ጋር የሚገባ ከአንድ መብለጥ አለበት ኬቱ አገኘን። ስለዚህ ቢ ምድዝና ዲ ይቀረናል። ከዛ አሁን እነሱ ካገኘን ያው ሼር ሪስትር ባይ ቨርቲካል ስቲራ ማለት የሚቀረውን አሁን በኮንክሪት ኮንክሪት የሚሸከመው ሼር አለ። ከዛ የሚቀረው ሌላኛው ሼር አለ ማለት በሬንፎርስመንቱ። ስለዚህ ሬንፎርስመንቱ አሁን እዚህ ጋር ሁለት ነው ቨርቲካል እና ሆሪዞንታል። ስለዚህ በቨርቲካል ምን ቨርቲካሉ ስቲራ የሚሸከማት ሼር በዚህ ፎርሙላ እናገኛታለን። ከዚህ ማነስ አለበት ማለት ነው። ከዚህ ማነስ አለበት እቺን ይቅርታ በቨርቲካል ይላል ሆሪዞንታል ለማለት እንትም ብሎን በስተት ነው ቪኤች ናት እዚህ ጋር የሚለው ትክክል። ስለዚህ ቪኤችን ደግሞ በዚህ እናገኛታለን ወይስ ከዚህ ማነስ አለበት ማለት ነው። ስለዚህ ማለት መጀመሪያ ዲዛይን ሼሯ ከኮንክሪት ስት ካፓሲቲ ሲደመር ቪኤስ ሲደመር ቪኤች ማለት ነው። ስለዚህ ይሄን እናገኝና ከዚህ ቀንሰን በቀረው ኤቪኤስ እና ቪኤችን እንሰራለን። እነዚያን ሚኒማም ሪኩዌርመንቶች አሉ። ስቲል ሬሽዮ ላይ ሚኒማም ሪኩዌርመንቶች አሉ። እነሱም ሳትስፋይ ማድረግ አለባቸው ለማለት ነው። እና ለዩኒፎርም ሎድ ማለት ፕሪንሲፓል ሎድ ካልሆነ ሺሩ ያለበት ማለት ይቅርታ፣ ለፕሪንሲፓል ሎድ ኤቪ ኦቨር 2 ላይ ነው ሺሩ ያለበት። እና ፕሪንሲፓል ሎድ ካልሆነ ደግሞ ሺር ዲዛይን ሺር ምን እናገኛት ኤልኤስ ኦቨር 3 ማለት ነው።
እንደዛ አርገን እናገኛለን። ኤልኤስ ማለት ምንድነው? ፖይንት ኦፍ ዜሮ ሼር ቱ ሴንተር ኦፍ ሰፖርት። ዜሮ ሼር ማለት አሁን ሼር ፎርስ ዲያግራሙን ከሳልን በኋላ ዜሮ ሼር ያለበት ቦታ አለ። ከዛች ፖይንት ሴንተር ኦፍ ሰፖርት ጋር ያለችው ዲስታንስ ኤልኤስ ነው የምትባለው። ኤልኤስን ለሶስት አካፍለን ዲዛይን ሼር እናገኛለን ማለት ነው። ወይስ በዚህ በ1.15 ባስተር እንደዚህ እናገኛለን። ከዚህ ከሁለቱም ያንሰውን ኤልኤስ አርገን እናሳለን ማለት ነው። እና አሁን ሚኒማም ሼር ኢንፎርስመንት ቼክ ስናደርግ ለሼር ኢንፎርስመንት ማለት ነው ሮሚን ምን ተቀመጥ 0.4 ኦቨር ኤፍዋይኬ ኤፍዋይኬ በሜጋ ፓስካል እናስቀባታለን ማለት ነው። ከዛ እንደዚህ ስናደርግ ሮሚን ማም እናገኛለን። ኤሪያ ሚኒማም ስቲል ሬሾ ይሄን ኤሪያውን እናገኛለን። ከዛ እንደዚህ ስፔሲንጎችን በዚህ ነው ቼክ ምናደርግ 0.5 ዲ ማለት እንደዚህ ምን ሆነ ቪኤስዲዩ ከቱ ሰርዶ ቪአርዲ የሚያንስ ከሆነ ይሄን እንጠቀማለን። የሚበልጥ ከሆነ ደግሞ ይሄን እንጠቀማለን ማለት ነው። ማክሲማም ስፔሲንግ ለማግኘት ለዚህ ቻናል አዲስ ሆናችሁ ላይክ ሰብስክራይብ አድርጉ። ኮሜንትም ካለ እሺ ፊል ፍሪ አርጋችሁ ኮሜንት አድርጉልኝ ችግር የለውም። አመሰግናለሁ። ቀጣይ ቪዲዮ ምናየው ቀጣይ ላይ ምናየው ደግሞ ምንድነው ስትሬት ኤንድ ታይም ሞዴል ምንድነው ስትሬት ኤንድ ታይም ሞዴል እንዴት እንጠቀማለን የሚለውን እናያለን ማለት ነው። አመሰግናለሁ።